ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ ምን እያደረግን ነው እና ወዴት እንሄዳለን? አንድ ቀን ጠዋት ከእንቅልፋችን እንደነቃን ነው። ከዚያም ወደ ዝግጅቱ እንኳን ደህና መጡ። ምንም አይነት ጥያቄ እንዳትጠይቁ ዝም ብላችሁ ሂዱ። የቻልከውን ያህል ገንዘብ አድርጉ እና ላለማድረግ የተቻለዎትን ሁሉ ይሞክሩ። በቴሌቪዥኑ ላይ የሚያዩትን ከሁሉ ከፀጉር አሰራር ጀምሮ እስከ ልብሱ ድረስ ይሰብስቡ እና ብዙ ጊዜ አያስቡ እና ልክ እንደተነገራችሁ ብቻ ያድርጉ እና ግራ ከገባችሁ ወደ አልኮል መጠጥ ዞር በል። አሁንም ሀሳቦችን ትሰማለህ። የጾታ እና የሮክ እና የአደንዛዥ ዕፅ አኗኗርን ስትሰማ ሬዲዮን ከፍ አድርግ። ግን በእውነቱ እኔ ማወቅ ያለብኝ ደስተኛ ቤትን ትቶ ከማደግ እና ከማረጅ እና ከመሞት የበለጠ ውደቱ እንዳለ ማወቅ አለብኝ። ሌላ ሰው ሊይዘው ያለው ብዙ ንብረት እኔ በትክክል ማወቅ ያለብኝ ሬሳ ሳጥኖቹ ከመዘጋታቸው በፊት ነው። መግለጫ ጽሑፍ አይገኝም። እንዴት እዚህ እንደደረስን እና ማን ፍጹም እንድንሆን ያደረገን እና ከሄድን በኋላ ምን እንደሚፈጠር ወይም ይህ ዓለም ሁሉም ዋጋ ያለው ነው። ጥያቄዎች አንመልስም ምክንያቱም ለዚህ ህይወት ምንም ዓላማ እንደሌለን እና ህልውናችን ተፈጥሯዊ ነው። እንግዲህ እባክህ ራስን ፈጠርክ ወይስ የፈጠረህ ሌላ ሰው ነው ብዬ ልጠይቅህ። እንከን የለሽ ፍጡር እና ወደር የለሽ ፍጡር አንተ የላቀ የማሰብ ችሎታ ውጤት ነህ እና እኔ ምክንያታዊ ነኝ። ምክንያቱም በዚህ ምድር ላይ ወደ ሰው አይን ሊቀርብ የሚችል ካሜራም ሆነ ከኮምፒውተር ጋር ሊወዳደር የሚችል ካሜራ የለም። የሰው አእምሮ እና መላው ዓለም አንድ ላይ ቢሰበሰብ አንድ ዝንብ በጣም ብዙ ምልክቶችን መፍጠር አንችልም ነበር። ግን አሁንም ይህ ሁሉ ዜሮ ሲደመር ከምንም ሊመጣ እንደማይችል ዜሮ አንድም ሊሰጥህ አይችልም። ታዲያ ይህ ሁሉ ትዕዛዝ ከየት መጣ? ለሁሉ ነገር መነሻው የራሱ የሆነ ፈጣሪ ነው ማለቴ። ይህን ቪዲዮ የምታዩበት ምክንያት አንድ ሰው መጫን ስለነበረበት እናምናለን። ትልቁ ፍንዳታ ነገር ግን የሁሉንም ነገር ፈጣሪ ከእያንዳንዷ ነፍስ ጋር የፈጠረው አላህ ብቻውን ከፍጥረቱ በተለየ መልኩ ከእኛ ምን በላይ የሚቆጣጠረው እና አይ ሰው አይደለም ብዬ ባመን እመርጣለሁ። ወይም በማህበር አጋር የለውም እሱ ብቻውን ነው እና አይ እሱ ብቻውን አልተውንም። ልክ እንደ እያንዳንዱ አምራች ቁርአን እና እስላም መመሪያ ሰጥቶን ትቶናል እና ወደ መደምደሚያው ልግባ። ይቅርታ ግን እሱ ብቻ ነው። አላህ ብቸኛ ፍቺ አንድ እና ብቸኛው የበላይ ነው። ሳይንሳዊ እና ታሪካዊ ከሆኑ ተአምራት ጋር ዜሮ ተቃርኖ ያለው መጽሐፍ ሁሉም ከ1400 ዓመታት በፊት የተገለጠው እንደ ሰው ልጅ ጽንስ ዝርዝር መግለጫ እና የሰው ልጅ ጽንስ መግለጫዎች አመክኗዊ ነው። ቁርአን በሰባተኛው ክፍለ ዘመን በሳይንስ እውቀት ላይ ሊመሰረት አይችልም። ወደ ተራራዎች እንደ ምሰሶዎች ከታች ያለውን ምድር እና ሁለቱ ባህሮች የማይቀላቀሉት ሙሉ ለሙሉ ወደ ፕላኔቶች የሚፈሱት ሌት እና ቀን እየተፈራረቁ ሲፈሱ ነው። የአጽናፈ ሰማይ መስፋፋት እና ሁሉም ነገር ከኤችቱኦ ጀምሮ እስከ ያለፈው ታሪክ እና ፈርዖን ተጠብቆ በመቆየት በምድሪቱ ላይ ዝቅተኛውን ቦታ ለመለየት ፋርስ ሮማን ድል በማድረግ የጎድን አጥንት እና የጀርባ አጥንት መካከል ባለው እጢ ውስጥ ሰውን የፈጠረውን ፈሳሹን ፈጠረ እና አንድም ቃል አልተቀየረም። አሁንም ያው ነው። እባካቸው ይህ ሁሉ ከዛሬ 1400 ዓመት በፊት እንዴት ይታወቅ ነበር? አንድ ሰው ማንበብና መጻፍ ለማይችል ሰው መልአኩ የተናገረውን ሁሉ እንደሚያነብ እና አሁንም ካላመንክ እባክህ ሞክር። በጣም ቅርብ የሆነ ነገር ለማምጣት ግን አትችሉም። ስለዚህ አምላክን እንደ መሳለቂያ ወስዶ መልእክተኞችንም እንደ ቀልድ መሐመድ ማንበብና መጻፍ የማይችል ሰው እንዴት ማንበብና መጻፍ የማይችል ሰው እንዴት ሃይማኖት እንደሚጀምር ቅዱሳት መጽሐፍትን እንደ ተረት ያወግዛሉ እና የጥንት ሰዎች ተረቶች እንደ ፍላጎታችን እና ተስፋችን ህይወትን ስንኖር የህይወት ብቸኛው ቤት ነው ብለን እንደምንኖር እና እንደሞተን እናውቃለን እና በቀላል ወደ አጥንት እንለወጣለን። ሳሩ ከሞተ በኋላ ዝናቡ መጣ እና እሱ ይመጣል። ዳግመኛ ያድጋሉ እና አላህ ያንኑ ነገር በነፍስህ ላይ እንደሚያደርግልህ እና ከጣትህ እስከ እግር ጣቶችህ እንደሚመልስህ ሁሉን ተመልካች የሆነው የበላይ አካል በቅርብ እንደሚከታተለን እና በእርግጠኝነት በሀብታችን ጤናችን እና ራሳችን እና ሁሉም ነገር እየተፈተነን ነው። ስለተባረክን እመኑም እኛ በእርግጥ ትንሳኤዎች እንሆናለን፣ ወደ ጌታችንም እንመለሳለን። ለራስህ ተጠያቂነት ራስህ ይበቃል። ስለዚህ አትናደደብኝ፣ ወደ እኔ አይመለስም ብለህ የገመትክ አንተ ነህ። እኔ ለመፈለግ ረጅም እድሜ ሰጥቼሃለሁ፣ ነገር ግን ጊዜያዊ በሆነው ነገር ሁሉ ተጠምደሃል። ስለዚህ አንብብ እና ለእነዚያ
ላመኑት ሁሉ አብስራቸው እና ከካዳችሁ አንብቡ እና ያ ቀን የመጀመሪያ ቀን እንዲሆን አትፍቀዱ። ሕይወታችሁ ምን ማለት እንደሆነ ታውቃላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።